መጀመሪያ ክብሩን ስለመጡን በኢኒጂ ስም እጅግ አድርገን እናመሰግናለን እና ዛሬ በተደረገው ላይ በኢኒጂ ላይ የነበሩትን ቆይታና ወደፊት ምን እንዳሰቡ ትንሽ ገጹ። እኔ ማመሰግናለሁ ስለተጠራው። እኔም ስመጣ አላቃችሁ ካርዳችሁን ብቻ አይቼ ነው የመጣሁት። ምክንያቱም አሁን ኢትዮጵያ ውስጥ መሰራት ያለበት እድሜ ላይ እየሰራችሁ ነው ያላችሁት። ከህፃናት እስከ ወጣቶች ባለው እድሜ ልክ ማለት እስከ 12ኛ ክፍል ባሉት ልጆች ላይ ምንሰራ ከሆነ የነጋውን ኢትዮጵያ መገንባት እንችላለን። ስለዚህ እየሰራችሁበት ያለው ምርጫችሁ ወይም የማህበረሰብ ክፍል ትክክለኛ መሆኑን አረጋግጫለሁ። ይሄ ደግሞ በቤተሰብ እጅ ውስጥ ያሉ ልጆች ናቸው። ስለዚህ አገር የወደፊቷን አገር ትልቅ አገር ምን ፈልክ ከሆነ በቤተሰብ እጅ ያለ ማህበረሰብ ክፍል ላይ ነው መስራት ያለብን። ከቤተሰብ ከወጣ መንግስት ያንን ይዞ መስራት ከባድ ነው በመንግስት ደረጃ። ስለዚህ ቤተሰብ እጅ ላይ ያሉ ልጆችን ይዞ መስራት ተደራሽ ለመሆንም በጣም ቀላል ነው። ቤተሰብ ደግሞ የሁሉም ነገር መሰረት ከመንግስት በታች ያለ ትልቅ ተቋም ነው። ከመንግስት ቀጥሎ የሚጠራው ተቋም ቤተሰብ ነውና ይሄ ወደፊት መሆን አለበት የማስበው እንደኛ ሚኒስትር መስራ ቤትም ታቅዶ እየታሰበ ያለው ቤተሰብ ላይ መስራት የሚል ነው። ስለዚህ ይሄንን የናንተን ድርጅት ከኛ እቅድ ጋር ቤተሰብ ከሚለው ቤተሰብ ተጠያቂ መሆን አለበት ለልጁ። ከዛ ሲልፍ ቤተ እምነት፣ ከዛ ሲልፍ የትምህርት ተቋም፣ ከዛ በኋላ ነው በትልቁ ማሰብ ያለብንና መንግስት መሰረተ ልማት ነው ማሟላት ያለበት። ትምህርት ቤት መስራት፣ አክብ ቤት፣ ጤና ጣቢያ የመሳሰለ ውሃ መብራት ነው መስራት ያለበት። ልጆችን ማሳደግ መገንባት የቤተሰብ ነው መሆን ያለበት። ስለዚህ ያንን ነው ሚስ ያደረግነው። እናንተ ወደዛ ላይ ነው የመጣችሁትና የኛ ሚኒስትር መስሪያ ቤት ከእናንተ ጋር ሆኖ በቤተሰብ እጅ ያሉ ህፃናትንና ወጣቶችን ገንብቶ የነጋዋን ኢትዮጵያ ማስቀመጥ ስለሚቻል አብረን እንሰራለን። እሺ፣ በጣም እጅግ አድርገን እናመሰግናለን። በድጋሚ እናመሰግናለን። እኔም አመሰግናለሁ። በርቱ።